አማራ ክልል ርዕሰ መስተዳደር አረጋ ከበደም ለብርሃነ ትንሳዩ በዓል እንኳን አደረሳችሁ መልእክት አስተላልፈዋል መልእክቱ እንደሚከተለው ይቀርባል በእርሱ የሚያምንሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰ ድረስ አለሙን እንዲሁ ወደዋል ተብሎ በቅዱስ ወንጌል እንደተጻፈው የአዳም ዘር ስርየትን ያገኝ ዘንድ አምላክ አንድያ ልጁን መከራ ሊቀበል ነፍሱን ለብዙዎች ቤዛ ሊሰጥ እንደላከው መጽሐፍ ቅዱስ ያስተምራል ዮናስ በአሳ ነባሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት እንደቆየ ሁሉ የሰው ልጅም በከርሰ መቃብር ውስጥ ሶስት ቀንና ሶስት ሌሊት አሳልፎ በትንሳይ መነሳቱ ትንቢቱ በምሳሌ እየገለጸ የሰው ልጅም በአጢአተኞች እጅ ተላልፎ ሊሰጥና ሊሰቀል በሶስተኛው ቀን ከሙታ ሊነሳ ግድ ስለመሆኑ አስቀድሞ የማያልፍ ቃሉ ሰጥተዋል እንደ ቃሉም አንዱ ስለ ብዙዎች ቤዛ ሆኖ ሞትን ድል አድርጎ በትንሣኤ ተነስተዋል ለእኛም ለሰው ልጆች ፍቅርን እርስ በርስ መዋደድን ለሰላምና ለነፃነት ራስን መስዋዕት መሆንን ቤዛና አብነት ሆኖ አሳይቶናል የ2016 ዓ ም የትንሣኤ ባልስና ከብር በታላቁ መጽሐፍ እንደታዘዝ ነው ሁሉ ልቦቻችንን ለምረት ለይቅርታና ለእርቅ ከፍተንና በልዩ ልዩ የተፈጥሮና ሰው ሰራሽ ችግሮች ምክንያት ችግሮች ውስጥ የሚገኙ ወገኖቻችንን ለማገዝ እጆቻችንን ለድጋፍ መዘርጋት አንደበታችንንና ተግባራችንን በሀገር ግንባታና ሰላም ማስፈላይ ሊሆን እንደሚገባ እያስታወስን ለመላይ ክርስትና እምነት ተከታዮች ሁሉ እንኳን ለብርሃን ትንሳዩ በሰላም አደረሳችሁ በማለት መልካም ምኞቴን በታላቅ አክብሮት እገልጻለሁ መልካም በዓል አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ፕሬዚደንት ሚያዝያ 27 2016 ዓ ባህር ዳር